እንግዲህ በህይወት ውስጥ የእግዚአብሔር ጣልቃ ገብነት ባይኖር ኑሮ በምድር ላይ እንደ ህይወት አድካሚ ምንም ነገር የለም። እንደ ህይወት አሰልቺ ምንም ነገር የለም። እግዚአብሔር የሌለበት ህይወት ጨለማ ነው። እግዚአብሔር የሌለበት ህይወት በድን ነው። እግዚአብሔር የሌለበት ህይወት መራራ ተክል መራራ ፍሬ ነው። እግዚአብሔር የሌለበት ህይወት የማያባራ የመከራ ዶፍ ነው። እግዚአብሔር በእርግጥ ያለኛ ኑሯል። ምንም ነገር ሳይፈጠር እግዚአብሔር አስቀድሞ ንጉሥ የሆነ ጌታ ነው። እሱ ያለኛ ኑሯል። እኛ ግን ያለ እግዚአብሔር መኖር አለች። ህይወት የእግዚአብሔር ስጦታ ነው። የህይወት መሪዋ እግዚአብሔር ነው። የህይወት አዛዧ እግዚአብሔር ነው። ስለዚህ አንዳንድ ጊዜ ከአቅማችን በላይ የሆነ መከራና ችግር ሲመጣ እግዚአብሔር የህይወት ጌታ ስለሆነ ጣልቃ ይገባል። ጣልቃ ባይገባ ኖሮ ዛሬ ማለት እኮ አንችልም። እቺ ቀን ብሩህ ናት። እቺ ቀን ልዩ ቀን ናት። ይቺ ቀን ከዚህ በፊትም አይተናት የማናቀው ቀን ናት። እቺ ቀን የእግዚአብሔር ስጦታ ናት። ግን ትላንትና ከደረሰብን መከራና ችግር የተነሳ በዚች ምድር ላይ ላለመኖር ይቺን ቀን ላለማየት ወስነን ነበረ። ግን ወገኖች ህይወት በእኛ አይደለም የተሰራችው። ለዛ ነው የኛ ቀቢሰ ተስፋ፣ የኛ ተስፋ መቁረጥ ህይወታችንን አይሰብረው። ህይወት በሰዎችም የተሰራች ስላልሆነች በሰዎች ፉከራና ዛቻ ህይወታችን አይሰበርም። ወገኖች የህይወት ባለቤት ማን ነው? እግዚአብሔር ነው። ቀኑ ድል ነው። ቀኑ ምርኮ ነው። ተዋጊው እግዚአብሔር ነው። ሰልፉን ለእርሱ፣ ውጊያውን ለእርሱ፣ ምርኮንና ድሉን ደግሞ ለእኛ አድርጎ የሰጠን እግዚአብሔር ነው። ስሙ የተመሰገነ ይሁን። የማርቆስ ወንጌል በብዙ ታምር ያሸበረቀ ወንጌል ነው። እነ ዮሐንስ፣ እነ ማቴዎስ፣ እነ ሉቃስ በአብዛኛው ትምህርት ላይ አተኩረዋል። የማርቆስን ወንጌል ስታዩ ግን ብዙ ታምር ተጽፎበታል። ምክንያቱም ማርቆስ ወንጌሉን የጻፈው ለአሕዛብ፣ አሕዛብ ደግሞ ምልክትን ይሻል። በጣም ታምራት ማየትና መስማት ይወዳል። ስለዚህ ይህን ሁሉ ታምር የሠራው ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ ቢሆን ነውና፣ የዘላለም ጌታ የሰማይና የምድር ንጉሥ ቢሆን ነውና ይህንን ታምር አይታችሁ አምላክነቱን ተቀበሉ፣ ጌትነቱን ተቀበሉ፣ የዘላለም ንጉሥ መሆኑን ተቀበሉ ለማለት ነው። ማርቆስ በዚህ ክፍል ላይ ብዙ ታምራትን ሲጽፍ የምናየው እንግዲህ አሁን ወዳነበብኩላችሁ ታሪክ ከመምጣታችን አስቀድመን እስቲ ዋዜማውን እንይ። ይህ ታምር ከመደረጉ አስቀድሞ በዋዜማው ቀኑ መሽቶ ነበረ። ደቀ መዛሙርቱ ቀኑ መሽቷልና ፀሐይዋም እየጠለቀች ነውና ለእኛ መልካም የሚሆነው በዚህ መቆየት ነው ብለው ነበረ። እሱ ግን የማርቆስ ወንጌል ምዕራፍ አራትን ስታነቡ ወደ ማዶ እንሻገር ሲላቸው ታያላችሁ። የእነሱ መሻት ባሉበት ስፍራ መቅረት ነው ወይም ማደር ነው። ለምን? ፀሐይ ስለጠለቀች። ወገኖቼ ፀሐይ ብትጠልቅም ክርስቶስ የማይጠልቅ የህይወት ፀሐይ ነውና እንሻገራለን። ብርሃኑ ቢጨልምም መድኃኔ ዓለም ኢየሱስ ክርስቶስ የማይጨልም የህይወት ብርሃን ነውና እንሻገራለን። እሱ ሁኔታን ሳይሆን ዘላለማዊነትን የተቀዳጀ ጌታ ነውና እንሻገር አለ። ታዲያ ደቀ መዛሙርቱ እነሱ እንዳሰቡት ባሉበት ቢያድሩ ኑሮ ብዙ ታምራት ከማየት ይከለከሉ ነበረ። ግን ከጌታ ጋር በመሻገራቸው ብዙ ታምር ሲያዩ እናያለን። ማዕበሉ ሲገሰጽ አይተዋል። የጌርጌሴኖኑ እብድ ሲፈወስ፣ ወደ ልቡ ሲመለስ አይተዋል። የኢያኢሮስ ሴት ልጅ ከሞት ስትነሳ አይተዋል። 12 ዓመት ሙሉ ደም ሲፈሳት የነበረች ያቺ መከረኛ ሴት ስትድን ስትፈወስ አይተዋል። ስለዚህ ወገኖች ከእግዚአብሔር ጋር መሻገር የእግዚአብሔርን ክብሩን እንድናይ የሰዎችን መዳን እንድንመለከት የሚያደርግ ነው። ይሄ ብቻ አይደለም።
ጌታ ያለ መሻገር መብታቸውን አላከበረላቸው። ከዛ ይልቅ ፈቃዱን ሲያደርግ ሐሳቡን ሲፈጽም ነው የምናየው። በእርግጥ ከደረሰብን መከራ ከደረሰብን ውጣ ወረድ የተነሳ ከከበበን የኑሮና የሕይወት ጥያቄ የተነሳ አንዳንድ ጊዜ ለመሻገር አቅምናታ ሊሆን ይችላል። ብዙ ጊዜ እኮ ቀኖችን የጠገብንበትን ዕለት አሳልፈናል። አሁንስ በቃ ያለበትን ቀን አሳልፈናል። ወገኖች፣ እግዚአብሔር ግን ጣልቃ እየገባ ነው። ስለዚህ አንዳንዴ ለመሻገር ባንፈልግም እሱ ግን ፈቃዱን ሲያደርግና ሲያከናውን ታያላችሁ። ለምን? ከእሱ የሆነውን ጸጋና ማዳን እንድናይ ነው። ይሄ ብቻ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ እንሻገር በሚልበት ጊዜ ከፊቱ ብዙ መከራዎች አሉ። ለምሳሌ ባህሩ በታላቅ አውሎ ንፋስ ይናወጣል። ግን የባህር መናወጥ ቢኖርም ደግሞ አዳኙ አለ፣ የማዕበሉ አዛዥ አለ። ከፊታቸው የጌርጌሴኖኑ እብድ፣ የድንጋይ ናዳ የሚያወርደው እብድ ቢኖርም ግን ደግሞ የሚያድነውን ጌታ አለ፣ ድንጋይ የሚያስጥለው ጌታ አለ። ከፊት ለፊቱ የኢያኢሮስ ልጅ ልትሞት እያካሰተች ነው። የሞት አፋፍ ላይ ነው ያለች። 12 ዓመት ሙሉ ደም ሲፈሳት የነበረች ሴት እሷም ከፊቱ ትገጥመዋለች። በዚህ ሁሉ ውስጥ ግን ጌታ እንሻገር ሲል ይናገራል። አዎ ወገኖቼ፣ ከእግዚአብሔር አቅምና ኃይል በላይ የሆነ ችግር የለም። እንደውም ችግሮችን እግዚአብሔር ለውበት ይጠቀማቸዋል፣ ክብሩን ለመግለጥ ይጠቀማቸዋል። ሰራተኛ የሚባለው እኮ እግዚአብሔር ለዚህ ነው ወገኖች። እኛ እንኳን ቤታችንን ስንሰራ፣ ቤታችንን ስናስውብ መጠነኛ የሆነ አንዳንድ ጊዜም ከፍ ያለ ማፍረስን እናደርጋለን አይደል? የውበት ሂደቱ ምን አለው? ማፍረስ አለ። ብቻ ከእግዚአብሔር ጋር ተሻገሩ፣ ብቻ ከጌታ ጋር ተሻገሩ ወገኖች። እግዚአብሔር ፍራሾች የፈረሰውን ማንነት ለውበት መስራት የሚችል ጌታ ነው። ስሙ የተመሰገነ ይሁን በእውነት። ስለዚህ ከፊቱ ችግር እያለ ቢያውቅም እንሻገራለን። እግዚአብሔር ችግሮችን አይፈራም ወገኖች። በምድር ላይ ያሉት ውጣ ውረዶች፣ መከራዎች አይፈራም። እሱ ከመከራ በላይ ነው። እሱ ከችግር በላይ ነው። እሱ ሁሉን መቆጣጠር የሚችል ጌታ ነው። ስሙ የተመሰገነ ይሁን። ለዛ እኮ ነው እግዚአብሔርን ለሚወዱ ለሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል አይደለ ቅዱስ ጳውሎስ። እግዚአብሔርን ለሚወዱ ነው ግን እንደ ሐሳቡ ለተጠሩ ነው ግን እንጂ ሰው ገድሎ አንድ ሰው እስር ቤት ቢገባ ለበጎ ነው ማለት የለበት፣ ንስሐ መግባት ነው ያለበት። እግዚአብሔርን ለሚወዱ ግን ነገር ሁሉ ለበጎ ነው። እሺ፣ ከእግዚአብሔር መልካም ነገር እንደሚመጣ እናውቃለን ግን ከሰው ደግሞ የሚመጣው ሁሉም ነገር እንዴት ለበጎ ይሆናል ብለው የሚጠይቁ ሰዎች አሉ። እውነት ነው፣ ከእግዚአብሔር ሁል ጊዜ በጎ ነገር ይመጣል። ከሰዎች ግን ክፉ ነገር የሚመጣ ከሆነ መሀል ላይ እግዚአብሔር ጣልቃ ይገባል። ስለዚህ ያ ክፉ ነገር እኛ ጋር ሲደርስ በጎ ሆኖ ይደርሳል። ስለዚህ ነገር ሁሉ ለምንድን ነው? ነገር ሁሉ ለበጎ። እግዚአብሔር ለውበት ይጠቀመዋል። መከራ የሌለበት ውበት ደግሞ የለም። ሴቶች ጸጉራቸውን ለማሳመር በሰዓት ውስጥ ያልፋሉ አይደል? ወንዶችንም ካያቸው በዓለም ላይ እኮ ሰው አምኖ አንገቱን ለስለት የሚሰጠው ለጸጉር አስተካካይ ነው። ለምን? ለውበት ነው። እና እነዚህ ትግሎች፣ እነዚህ መከራዎች፣ እነዚህ ውጣ ውረዶች እግዚአብሔር ለምን ይጠቀማቸዋል? ለውበት ይጠቀማቸዋል። እንሻገር አለ ጌታ። እንሻገር ያለው የበለጠውን እንዲያዩ ነው። ከዚህ በፊት አይተውት የማያውቁትን መለኮታዊውን ግርማ፣ መለኮታዊውን ስልጣን፣ ማዳኑን እንዲያዩ ነው። እንሻገር አለ ጌታ። የሰዎች ስቃይ፣ የሰዎች እስራት ሲፈታ፣ ስቃያቸው ሲወገድ እንዲያዩ ነው ወገኖች። የመቃብር ነዋሪዎች ከሰው ቁጥር ሲደመሩ እንዲያዩ፣ ሙታን ሲቀሰቀሱ እንዲያዩ፣
ባህር ሲገሰጽ እንዲያዩ የመከራ የደም ወራጅ ሲቆም እንዲያዩ ጌታ እንዲሻገራል። ወገኖቼ ምንም ይሁን ግን ከእግዚአብሔር ጋር ተሻገሩ። ምንም ይሁን ከጌታ ጋር ተሻገሩ። ፍጻሜው ውበት ነው፣ ፍጻሜው ክብር ነው።